ለዲስ ለመጣህ ክብርህን በጣም አመሰግናለሁ። እኔም በጣም አመሰግናለሁ። ሙዚቃ በጣም ሰክሏል በዚህ እኔ በግሌ በጣም ደስተኛ ነኝ። ምን ነገሮች አስተይ ተሰጠስኪ? የሚያነጻጽሩ ነገሮች ያ ነገር ትንሽ ሞራል ይሰጣል። የኢትዮጵያ ጀስቲን ቢበር ምናምን እስከ ማለት Who in the green hell are you? ያ ነገር ትንሽ ሞራል ይሰጣል። የኢትዮጵያ ጀስቲን ቢበር ምናምን እስከ ማለት በጣም ደስ ብሏችሁ ያለ ነገር በጣም ያንጻር በጣም ያ ነገር ትንሽ ሞራል ይሰጣል። የኢትዮጵያ ጀስቲን ቢበር ምናምን እስከ ማለት ከዚህ አንጻር በጣም ደስ ይላል። የኢትዮጵያ ጀስቲን ቢበር ተባልክ? አዎ። ውጣ! Hey, gorgeous. Yeah? Could you take that mask off? Do you like what you see? Oh, yes. I don't know what you're talking about. ጀሪ ለቂ እስኪ እንዲ What the fuck? Any sure I would them I'm not gonna let that external infiltrate my internal nigga. Do you feel me, nigga? You feel me, nigga? Bullshit ass. ዛሬ ጥያቄ አለኝ። ሁሉም ሰው በተለይ በዚህ ጊዜ ማይንድ ዮር ቢዝነስ ምናምን ምናምን እኔ በጣም ጥሩ ሰው ነኝ ከላይፌ ውጡ ምናምን እያሉ ነው ፖስት የሚያደርጉት ቪዲዮ የሚሰሩት ምናምን ነገርና ሁሉም ሰው ማይንድ ዮር ቢዝነስ ከላይፌ ውጡ እኔ ጥሩ ሰው ነኝ የሚል ከሆነ ማን ነው መቶ ላይፋችሁ ውስጥ የገባው? አልገባኝም። ምን ታረፊያለሽ? አረ ምን ቤት ግራይ ነው ቁልፍ? ሰማ ለቁልፍ ማሽን ታቀበለ። አረ ቁልፍ ወይ ሰማ ለሻለው ያ ከማግባቴ በፊት አንድ ምሽት አባቴ መጣና ክፍሌ ልጄ ዋክሽንን ለትዳርሽ ጸልይ ትዳር ጥሩ ትዳር ለማግኘት ባል እንዲሰጥሽ ከእግዚአብሔር ጸልይ ያለኝና ከዛ ወዲያውኑ ውስጥ ይቅር ይለኛየ ዘምን ነው ሲለኝ መጸለይን ጸልያለሁ እግዚአብሔር ሊሰጠኝ ይችላል የትዳር አጋሬን ግን እኔ ዝግጁ አይደለሁም ማልኩት። ምን ማለት መሰላችሁ? መጀመሪያ ለምንጸልየው ነገር ሰጠን ከማልታችን በፊት ያን ጸለይንበት ነገር ምን አስተዳድርበት አቅሙ አለ ነው ወይ ዝግጁ ነን ወይ ብዙ ያላስተካከልናቸው ነገር ካለ ማንነታችን ለእናስተካክል
ይሄን ይሰጠን ብለን ከመዘዝራችን በፊት የሚገባን ሰዎች መሆን አለብን። ካለበዚያ እግዚአብሔር ስጦታውን ቢሰጠን ያይጸልዩን ነገሮች እንኳን ቢያቀርብልን በአግባቡ መያዝ ለማንችል እናፈርሰዋለን፣ እናበላሸዋለን። እና አንዴ ደጋግሞ የሚሰጠው ስጦታ አይደለም። የእግዚአብሔር ስጦታ በጣም ውድ ነው። አሜን አሜን አሜን።